አሰላሙ አለይኩም ወራህመቱላሂ ወበረካቱ የተከበራችሁና የተወደዳችሁ የአፍሪካ ቲቪ ተመልካቾቻችን የሚህራብ ዝግጅታችን የእንግዳ ሰዓታችን ላይ እንገኛለን ውድ ተመልካቾቻችን በሚህራብ እንግዳ ሰዓታችን አንድ እንግዳ ጋብዘናል እንግዳችንም ኡስታዝ ሳዲቅ አህመድ ወይም አቡ ሀይደር ይሰኛሉ ከእንግዳችን ጋር ዳዋን በተመለከተ በሚህራብ እልፍኛችን የተወሰኑ ሀሳቦችን እናሻግራለን ተመልካቾቻችን እስከ ዝግጅታችን ፍጻሜ አብራችሁን ቆዩ እንግዳችንም በእናንተ ስም ከልብ እናመሰግናለን እንኳ ና መጣ ውስታዝ መርሀባ ዛሬ ከአንተ ጋር ልናወራ የወደድ ነው ርዕስ ያው ባለህበት ስርፍ በዳአዋ ዙሪያ ነው እና ከዚህ ቀደም ኢትዮጵያ ውስጥ ዳዋ በተለያየ መልኩ ተንሰራፍቶ ሰዎችም በየመስኪዱ በየሲዲው በየዲቪዲው ቤታቸው ድረስ በተለያዩ መልኩ በጉጉት ዳዋ ይከታተሉ ነበረ ብዙዎቻችን እንደውም መድረሳ ውስጥ ከምናገኘው ትምህርት በተጨማሪ ሌሎች በጣም ትልቅ ኢስላማዊ ሀሳቦችን የዳዋ ሀሳቦች በሲዲ በዲቪዲ የምናገኛቸው ትምህርቶች ቀላል አልነበሩም እነዚህን እናስታውሳለን ና ከሆነ ጊዜ በኋላ ደግሞ ሚዲያው ተቀብሎ ሚዲያውም የራሱን ሀላፊነት ሲወጣ ነበር በተለይም ይኸው አፍሪካ ቲቪ ለረጅም ዓመታት በዳዋው ስራ ላይ ትልቅ ሚና ሲጫወት ነበር ና የዳዋ ስራ መቀዛቀዝ እንዲሁም መስጅዶች ላይ ያሉ ዳዋዎች በጣም አናሳ መሆን የመስጅዶች የሰው ቁጥር መመናመን ወጣቶች ከዳዋ መድረክ መራቅ እነዚህ እነዚህ ነገሮች ከሆነ ጊዜ በኋላ እያስተዋል ነው የመጣ ነው ነገር ነው እና በአንተ የዳዋ ልምድ እንዴት ትታዘበዋለህ የዳዋ ስርአታችን بسم الله الرحمن <سؤال> الرحيم الحمد لله رب العالمين الصلاة والسلام على رسول الله صلى الله عليه وسلم بكرمي أيه إن البرنامج بيجي الله شو بتونا تكتاتلو تي في برنامج تكتاتي وندم منها توش الله السلام عليكم ورحمة الله وبركاته يا الله سلام زنتنا بركاته الله شو كله بالله شو ወደ ጥያቄው ስንመጣ እንግዲህ ያው ዳዕዋ በኢስላም ውስጥ ትልቅ ስፍራ ያለው ነገር ነው የጀርባ ማጥንት ነው ሰዎች ማስረጃ የሚቆምባቸው ስለ ሃይማኖታቸው ሊማሩ ሊያውቁና ሊተገብሩ የሚችሉት ዳዕዋ ወይም ስብከቱ ሲደርሳቸው ነው ያለሱ ስኬታማ መሆን አንችልም እንደ ጥያቄ እንግዲህ ትላንት የነበረው የዳዕዋ ሞቅታ ትላንት የነበረው የዳዕዋ እንቅስቃሴ ዛሬ ላይ እየተዳከመ መጥቷል ምንድን ነው ምክንያቱ ቢባል ያው ሁሉም የተለያየ አይነት ምክንያት ወይ ደግሞ አስተያየት ሊሰጥ ይችላል እኔ ለጊዜው እንደታየኝ አንደኛው ምክንያት የሶሻል ሚዲያ መምጣት ትላንትና በየመስጊዱ እሁድ እሁድ በተለይ ወርሃዊ ፕሮግራም እየተባለ የመጀመሪያው እሁድ ቄራ ሰላም መስጅድ ከሆነ ቀጣዩ እሁድ ሸወጀሌ ይሆናል ሶስተኛው እሁድ ደግሞ እዚህ ያላቅሳ መስጂድ ይሆናል አራተኛው እሁድ መርካቶ ባዮሽ ይባላል ይሄ ማለት ወሩም ሙሉ ሳምንቱ ሙሉ እሁዱ ተይዟል ማለት ነው የተለያየ ዳ ይጋበዝ ነበር ሰው እየተዟዟረ ያንን ዳዕዋ ይሰማ ነበር አንዱ ያንን ካቀዘቀዘ ውስጥ ነው ወደ ሶሻል ሚዲያ የሰው መፍለስ ቀለል ባለመልኩ በቤቱም በመስሪያ ቤትም እየተጓዘም ሚየትም በፌስቡክ በዋትሳፕ በቴሌግራም በቲክቶክ በመሳሰሉት ነገር በዩትዩብ መጠቀም ሲጀምር ዳዕዋ ወደዛ ሲደርሰው በቀላሉ እነዚህ ቦታዎች መቀዛቀዝ ጀመሩ ማለት ነው እና አንደኛው የሶሻል ሚዲያው ተጽዕኖ ነው ነው ምለው ሁለተኛ የዳዕዎች መዳከም ትላንት በዳዕዋ መስክ ላይ የተሰማሩት አብዛኛዎቹ ዛሬ ላይ የሉ ወደ ንግዱ አለም የገቡ አሉ ወደ ሌላ የስራ ዘርፍ የተሰማሩ አሉ ልዩ ልዩ ምክንያት ያላቸው አሉ ያው አጀላቸውም ደርሰው ወደ አራ የሄዱ ከመኖራቸው ጋር ግን ምንድን ነው ምክንያቱ ብሎ ያጠና የለም የኑሮ ጉዳያቸውን መሸፈን ስላልቻሉ ነው ወይንስ የመሰላቸት ጉዳይ ነው ወይስ ሌላ ምን ምክንያት አላቸው ይበልጥ በዳዕዋው መስመር ላይ የነበሩ ዳዕዎችን ሰብስቦ ማናገሩ ነው ያው ትክክለኛው መልስ ማግኘት የሚቻለው እና የነሱም መሳነፍ ነው አንድ ዳዕዋውን እንዲጎዳ ያደረገው በሶስተኛ ደረጃ ደግሞ ምንድ ነው የመስጅድ ፕሮግራሞች ወደ አዳራሽ መዞራቸው የራሱን አስተዋጽኦ አድርጓል እንደውም ከአስር አመት በፊት ነው ከወንድም ይሳቅ እሸቱ ጋር በዚህ ጉዳይ ነበር እኔ ስጋቴን ስነግረው የነበረው በአምባሳደር ቲያትር ወይ በብሔራዊ ወይ የሆነ የግለሰብ የመንግስት አዳራሽ እየተከራዩ እዛ የዳዋ ፕሮግራም አለፍ ሲል መንዙማ ነሺዳ ለምንድን ነው የሚዘጋጀውን ነበር እኔ ነሺዳነቱን ለመቃወም አይደለም እሱ ለራሱ ለብቻው ሌላ ምርምር ያስፈልገዋል ፕሮግራሙ ራሱ ከአላህ ቤት ወጥቶ ለምንድን ነው አዳራሽ ሚሆነው ምን ችግር አለው ይላይ ነበር አዳራሽ መሆኑ በራሱ ችግር አይደለም ግን አንድ ግልጽ ነገር አለ ሁላችንም ድሎት የምንወድ ሰዎች ወንበር ላይ ተቀምጠን ስንፈልግ ስልክ ለማውራት አስሬ እየወጣን እየገባን ካስፈለገ ከጎን ማክያት ዋዘን እየጠጣን ዳዕዋ የለመደ ሰው ነገና መስጊድ ሲባል ጫማ ማውለቅና ማቄጡን ከመሬት ጋር አገናኝተው መቀመጥ ይከብደዋል አዳራሽ ከለመደ ከጊዜ በኋላ አዳራሽ ይሁንልኝ ነው የሚለው አልኩት እሱ ራሱ ግን እዛው ነው ወላ ነገር እኔም ምላ ያለን ያለኝ እዛ የለመደ አካል መሬት መቀመጥ ሊከብደው ይችላል አለ ስለዚህ ነገ ሰውን ልናጣው ነው ከአላህ ቤት ውስጥ እንደው ቢያንስ ቢያንስ እንደው ከወቅቱ ጋር ብዙ መዛመድ አልቻለም እና ሰውም ይመቸው እንደዚህ ፈታ ብሎ አዳራሽ ላይ መቀመጥ ከሆነ አዳራሾቹን ለምን ወደ መስጊድ አናመጣቸውም ሰፋ ያለ ግቢ ባላቸው መስጊዶች ላይ ወንበሮች ተገዝተው ተዘጋጅተው በዛ መልኩ ዳዕዋ እናደርግ አለበዛ እዛ የለመደ ሰው ነገና መስጊድ ስትለው ሊከብደው ይችላል ነገር ግን እንትን አዳራሽ ወይንም ደግሞ እንትን ቲያትር ቤት ፕሮግራም አለ ከተባለ ግን ኦንላይን ቆርጦ ሁሉ ሊጨርስ ይችላል ወዲያሁ ገና ቀኑ ሳይደርስ ይሄም በራሱ ምን ማለት ነው የተወሰነ ተጽዕኖ ፈጥሯል ማለት ነው በአላህ ቤት ውስጥ ያለው ዳዕዋ እንዲቀዛቀዝ የመሆኑ ጉዳይ ማለት ነው ስሜት ውስጥ ምን አይነት ነው አሁን ለምሳሌ መስጊዶች ውስጥ የምንታደማቸው ዳዋዎች እና አዳራሽ ላይ የምንታደማቸው ዳዋዎች ስሜታቸው በጣም የተለያየ ነው እንደ ሀቂቃው የመስጅዱ ነው ተጽዕኖ የሚፈጥረው ለምን መስጅድ ነው ብዬ ስላሳማንኩ ስልኬንም ሳይለንት አርጌ ነው ምገባው ሀሳቤን ሰብስቤ ነው የምመጣው አዳራሹ ወንበር ላይ ቁጭ ግን ካሁን ካሁን ወጣለውም የሚለው ሀሳብ አለ ስልክም ከተደወለ ነው ማተር ወይ ታወራለ ካልተመቸ ወታውር ተውልድ ትችላለ የምትሰማውን ነገር ሀሳቡን ይበትንብሃል እንደገና በአላህ ቤት ሆኖ በነፃነት የሚያስተምረው ሰው አዳራሽ ላይ ሲሆን በተለይ ካልተላመደው የዳዕዋው ስሜቱ ራሱ ላይ ይመጣለት ይችላል በደምብ እስኪላመደው ድረስ ማለት ነው ከዚህ አንጻር ወደዛ ዳዋዎቹ መዞራቸው አንድ ጥቅም ብቻ ነው ለእኔ የታየኝ ሲባሉ የማይመጡ ሰዎች አዳራሽ ላይ ሲጠሩ የሚመጡ አሉ እነሱን በተገኘው አጋጣሚ ዳዋ ማድረጉ በራሱ አንድ ጥቅም ነው ግን ለምንድን ነው ከመስጊድ የምንርቀው ሰውን ያንን ካስለመድ ነው ከአላህ ቤት የመሸሹ ነገር በጊዜ ሂደት የአላህ ቤቶች ለምን ባዶ ይሆናሉ ይሄም ታሳቢ መሆን አለበት ካልሆነ ያንን አዳራሽ ሰፋ ባሉ መስጊዶች ግቢው ላይ ማዘጋጀት ለህዝቡ በዛው ሰላት ወቅት ከደረሰ መስጊድ ሊሰግድ ነው ግን የሆነ አዳራሽ ላይ ከመስጊድ የራቀ ቦታ ተከራይተ ዳዕዋ ተደርጎ ዳዕዋ ወለቀ ሰላት ወቅት ደረሰ ሰው ጀማሊያመልጠው ይችላል መስጊድ ከሌለ በአካባቢው ጥቅምና ጉዳቱ ያለው ነገር ሁሉ ነገር ተጠንቶ ወደፊት የሆነ እርምጃ ቢወሰድበት ጥሩ ነው እንደ ጊዜው ለእኔ የተወሰነ ተጽዕኖ ፈጥሯል በዳዕዋው መቀዛቀዝ ሂደት ላይ እነዚህ ናቸው ነው ቀደም ሲል ከመለስ ክልኝ መልስ ውስጥ ማህበራዊ ሚዲያው ትልቅ ተጽዕኖ አድርጓል ብለ ነበር ውስታዝ እና ማህበራዊ ሚዲያው ያው እኛ ማናስቀረው ነገር ነው ያው ግሎባላይዜሽን ነው ከሌላው ከተቀረው አለም ጋር እኛ የምንገናኝበት ፕላትፎርም ነው አንዳንድ ውስታዞች ምን ሲቸገሩ እናያለን በዲን ዙሪያ ላይ በጣም ጥልቅ እውቀት ኖራቸው ማስተማር እየቻሉ ማህበራዊ ሚዲያውንም መጠቀም እየቻሉ ፕላትፎርሙን ባለማግኘታቸው ወይም አጠቃቀሙን ባለማወቅ ያም ማህበራዊ ሚዲያ ውስጥ ይጠቀሙ ብዙ ወጣቶች ደግሞ እንዳልከው ከመስኪድም ከሁሉም ቦታ አርቀው የተደበቁት ይኸው ማህበራዊ ሚዲያ ላይ ነው እና እዚህ ቦታ ላይ የትምህርት ስነስርዓቱን እንዳአዋ መዘርጋት አይቻልም ወይ በደንብ ይቻላል እንጂ ከመቻለም አልፎ ኮ የሚያስገድድበት ደረጃ ደርሷል ግን ምን መሆን አለበት እንደዚህ እስላምን ማስረዳት አንድ በተረቱ የሆኑ ስታዞች እስላምን ማስረዳት የሚችሉ እንዳሉ ካወቀን ስልጠናው ለምን ለነሱ አይሰጣቸውም ይሄ ሙያው ያላቸው አካላት ሊላ ተላ ብለው ካልሆነም የተወሰነ ነገር መደረግ ካለበት መደረግ ያለበት ነገር ለነሱ ተደርጎ እነዚህ ውስታዞች ተሰብስበው አንድ እንዲሆኑ ስልጠና ቢሰጥ ጥሩ ነው እሱ ብቻ ሳይሆን የዳዕዋ አካሄዶችም ሌሎችም ብዙ ስልጠና መሰጠቱ አንድ ነገር ነው በዛ መልክ ላይ ሊሰራ ይገባል ነው ያ አንድነት አለመኖሩ አለመገናኘታችን ያመጣው ችግር እንጂ ብዙ አሉ እንዳልከው ዳዎች አሉ አንድ በተሩትዎች አሉ ስለዚህ እዛ ቦታ ላይ ሚዲያው መጠቀም አንድ ነገር ነው ሁለተኛው ደግሞ ልምዱም እያላቸው የሚሸሹም አሉ እኮ ምንድን ምክንያቱ ቦታው ኸይር ነገር ብቻ ማይሰማበት መሆኑ ነው ወደ ቲክቶክ አለም ወይ ወደሆነ ቦታ ስንገባ ፈሳዱም ምኑም ብልሹነቱም ያን ነገር ሲታይ ደግሞ ከዚያ የመሸሽ ነገር አለ ያንተን ዳዕዋ ሊሰማ ብሎ ሰውየው ያልከፈተውን አካውንት የቲክቶክ የሚሆነው የሌላ ነገር ሊከፍት ይችላል በዛው ግን ተስቦ ቢወሰድስ በሌላ ነገር እኔ ለምን ሰበብ ሆናለው አይነት ነው በቃ ሰውየው ትክክለኛ ትምህርት ከፈለገ በዋትሳፕ በቴሌግራም ግሩፕ ላይ ብቻ ማስተማር ይቻላል ወይ በአላ ቤት መጥቶ መማር ይችላል ወደዛ ፈሳድ ማንም እንደፈለገ በተለይ እህቶች ልብሳቸውን እያወለቁ የሚራቆቱበት በነፃነት ሽፋን አግባብ ያልሆነ ነገር የሚነገርበት ቦታ መጥቼ ምንድን ነው ማስተምረው ብለው ሰውየው በራሱ ላይ ምናልባት ድርጊቱንም ሀራም አድርጎ ወደኋላም ሊሆን ይችላል ግን ጥቅምና ጉዳቱ ምንድን ነው እኛ እስከዛ ውስጥ ካልገባን የሚያስከትለው ጉዳት መግባታችን ስ ሌላው ተከትሎ ሲመጣ ፈሳዱ ይዘት ይሄዳል ወይ ሳይሄድ የሚለው ሚዛን ላይ ተቀምጦ ይህም ጥናት ተደርጎበት መወሰን ያለበት ነገር ነው እና እነዚህ ውስታዞችም ስልጠናው ቢሰጣቸው መልካም ነው ውስጥ ካሉ ሀሳቦች ውስጥ አንደኛው ቁርአናዊ ሀሳብ አለ ዳዋ አለ ተፍሲር አለ ሁጥባ አለ ሚንበርን እናገኛለን እና ምሄራብ ውስጥ ዘርፈ ብዙ ነገር ነው ያለው ዳዕዋ በራሱ ራሱን ችሎ ከእስልምና በርካታ ዘርፎች ውስጥ ትልቁ ዘርፍ ነው ብዬ አስባለሁ እና ከነዚህ አሁን እስልምና ውስጥ ከሚሰጡ ልምምዶች የሃይማኖት ልምምዶች ውስጥ ዳዕዋ ከሌሎች ዘርፎች ምንድን ነው ለየት የሚያደርገው ዳዕዋ ማለት ምን ማለት ነው ደዋ ማለት ያው ቀጥታ ጥሬ ቃል ትርጉሙ ስብከት ወይም ጥሪ ማለት ነው ሰዎች ወደ አላህ መንገድ እንዲመጡ የተፈጠሩበትን አላማ እንዲያውቁ ጌታቸውን አምላካቸውን አላህም በብቸኝነት እንዲያመልኩ አምልኮውም ሲፈጽሙ እሱ ባዘዛቸው ትእዛዝ ወይም በቁርንና በነቢዩ መሐመድ ስለ መንገድ እሱን እንዲያመልኩና ያው በዚህ ምድር ላይ የአላህን ህግ እንዲተገብሩ ነው ዋናው ጥሪው በውስጥ ታዋቂነት ብዙ ነገሮች ቢኖሩም ማለት ነው ስለዚህ የዳዕዋ ዓላማ ትልቁ ነገር ምንድ ነው ሰዎች ከሰው ባርነት ተላቀው የሰዎች ሁሉ ጌታ የሆነውን አላህም በነጻነት የሚያመልኩበት የእሱ ባሪያ የሆንበትን መንገድ ማመቻቸት ነው ያ ዳዕዋ በብዙ መልክ ሊፈጸም ይችላል በማስተማር ሊሆን ይችላል በእርዳታ ሊሆን ይችላል በተለያዩ መንገዶች እና ዋናው ምንድነው ወጣቱን ወደዚህ ቦታ ማምጣት ያስፈለገበት የተፈጠረበትን አላማ እንዳይዘነጋ ነው ሰዎችን በመልካም ማዘዝ በመጥፎ መከልከል ደግሞ የዚህ ኡማ መለያ ነው ከቀደምት የነቢያት ህዝብም ትለያላችሁ የተባል ነው በዚህ ነው ኩንቱም ኸይረ ኡመትን ኡክሪጀት ሊናሲ ተእምሩነ ብልማዕሩፊ ወተንሃውና አኒል ሙንከር በመልካም በማዘዝ በመጥፎ በመከልከል እናንተ እስካሁን ለነቢያት ከተገለጹ ህዝቦች ሁሉ በላጭ ህዝቦች ናችሁ ነው በላጭ ያደረገን ያ ነው ያን የተውን ጊዜ ግን የበታች መሆናችን አይቀርም ነው እንዲሁም ረሱ ሰለም ለተአምሩና ብልማዕሩፍ ወለተንሃውና አን ልሙንከር ሰዎችን በመልካም ታዛላችሁ በመጥፎ ትከለክላላችሁ እምቢ ካላችሁ ግን ለዩሽከና አላሁ አንዩንዚለ አለይኩም ዒቃበን ምን ዕንድህ አላህ ከሱ ዘንድ የሆነውን ቅጣት ሊያወርድባችሁ ይቀርባል ሱመ ተድዑነሁ ለኩም ከዛ በኋላ በላው መከራው ከመጣ የአረብ ያንሳለን በላችሁ በትለምኑትም እሺ አይላችሁም መጀመሪያ ምን መሆን አለበት ያቅጣት ከመምጣቱ በፊት በመልካም ማዘዝ በመጥፎ መከልከል ሁሌም ቋሚ ስራ መሆን አለበት አሁን አሁን በተለይ በጣም የተረሳው ይሄ ነው የሙስሊም ሴቶች አለባበስም ከመስመር የወጣው ሙስሊም ይበዛበታል እንኳ ተብሎ የሚታወቁ ሰፈሮች ላይ ማለት ነው የሰው ሐራም ነገሮችን እንደዚህ በቀላሉ የመዳፈሩ ነገር በመልካም ማዘዝና በመጥፎ መከልከል እየተረሳ የመጣ ስለሆነ ነው እና ይሄ ሚድል ኤጅ ላይ ያለው ወጣቱ ይሄ ዳዋ የግድ ያስፈልገዋል ነው ዳዎች ተቀናጅተው አንዱ ነው ግን ያ እንዳይሆን ደግሞ መበታተናችን ራሱ ትልቅ አደጋ ሆኗል ነው ዳዋ ግዴታ ግዴታ የሚሆንበት ዳዋ ማድረግ ግዴታ የሚሆንበት አካል አለ ዳዋ ያው ፈርዱል ኪፋያ ነው ይባላል የተወሰኑ ሰዎች ላይ የተጫነ ግዳጅ ያንን ግዳጅ እነሱ ከቆሙና ከሸፈኑት ከሌላው ላይ ተጠያቂነቱ የሚነሳ ነው قالوا هو نجني يندن رسوه نفسك فبدر رسوه قتلك ميتة يكبثنه الله ولتكم منكم أمة يدعون إلى الخير ورال ويا بالمعروف وينهونا عن المنكر وليك التلاوة ده ملكام ميتارو بتروي ميزنة بمضفم كله داعي وجه منور هلا بجونه سلزي قدنه من مترضي اللهم دعوة كله الله سلم الناس من ديثنورال دعوة للمسلم مم يسفل الجوال وكاتوني يدسه ኢባዳውን እያስተካከለ የረሳውን ነገር እያስታወሰ እንዲሄድ ሙስሊም ላልሆነው አካልም ወደ ስላም እንዲመጣ በጨለማ ጉዞ ላይ ቀርቶ ጃሃና መሳት ማገዶ እንዳይሆን የኢስላም ጥሪ ያስፈልገዋል ይሄንን አቅሙ በቻሉ ሰዎች ላይ ዳዕዋ ማድረግ ግድ ይሆናል ማለት ነው ለሙስሊሙ ማህበረሰብ ዳዋ ማድረግ አለ ይሄ የተማረውን ከዚህ በፊት በሃይማኖት ልምድ ውስጥ በስልምና ልምድ ውስጥ ያያቸውን ያወቃቸውን ነገሮች ደግሞ ማስታወስ ነው ማስታወስ ለሙእሚኖች ይጠቅማል እንደሚባለው ማለት ነው ለሌሎች አካላቶች ዳዕዋ ማድረግ ና ለሙስሊሞች ዳዕዋ ማድረግ ምንድን ነው ልዩነቱ ያው የዳዋ ዓላማና ግቡ አንድ ነው ልዩነቱ ግን ከሚጠራው ሰው እንግል ይለያል ለምሳሌ ነቢያችን ስላ ሰለም ዳዕዋ ሲጀምሩ ዚል መጃዝ የተባለው ሱቅ ላይ አዩሆ ናስ ላኢላሃ ኢላላህ ተፍላሁ እናንተ ሰዎች ላኢላሃ ኢላላህ በሉ ትድናላችሁ ነው ጨዋታትን ነበር ማህበረሰቡ የሚያመልከው ስለዚህ ጥሪያቸውን ከተውሒድ ጀመሩ ከአላህ በስተቀር በእውነት የሚመለክ አምላክ አለመኖሩን በልባችሁ መኑና በምላስ መስክሩ ላላ ላ በሉ ትድናላችሁ ነው ሙስሊም ላለሆነ ሰው ወደ ላላ ላ እንዲመጣ ጥሪ ይደረግለታል የእሳቸውን ነቢይነት እንዲያምን ጥሪ ይደረግለታል ነቢይ መሆናቸውና መላካቸውን ሰምቶ ሳያምን የሞተ ሰው የእሳት ቢሆን እንጂ በፍጹም አይድንም ተብሎ በግልጽ በሀዲስ ተነግሯልና ስለዚህ ከኢስላም ውጭ ያለው ሰው ወደ እስልምና እንዲመጣ የመዳንን መንገድ እንዲይዝ ነው ማለት ነው ጥሪ የሚደረገው እስልምና ውስጥ ያለው ሰው ውስጥ በመዳን መንገድ ላይ ከሆነ ምንድን ነው ለእሱ ዳዕዋ ሲባል እንዳይዘነጋ ነው ኢባዳውንም እያስታወሰ እንዲቀጥል ሌሎች ያላወቃቸውን የትምህርት ዘርፎች ደግሞ እየተማረ እውቀቱ እየዳበረ እንዲሄድ ነው ነው ዞሮ ዞሮ አላማና ግቡ ሰዎች ሁሉ ወደ መዳን መንገድ ወደ ኢስላም እንዲመጡ ነው ነው አሁን ለሌሎች ዳዋ በማድረግ ውስጥ ለሌሎች ሃይማኖት ተከታዮች ሙስሊም ላልሆኑ ሰዎች ዳዋ በማድረግ ውስጥ ያለው ፈተና ምንድን ነው በተለይም ሌሎች ሰዎች ስለ ስልምና ያላቸው ግንዛቤ በተለያየ መልኩ ተሸራርፎ ነው የሚመጡት እና ስለ ስልምና ስናስረዳቸው የተለየ እይታ ነው ስለ ስልምና ያላቸው አመለካከት መንገድ ላይ ጡጫ ሁላ እናያለን ዳዋ የሚያደርጉላቸው ሰዎች ሲሰነዘርባቸው ሲመቱ ሲሰደቡ እናያለን እና በጣም በርካታ ፈተና ይገጥማቸዋል እኛ ሀገርስ ምንድን ነው ሌላው ማህበረሰብ ስለ ስልምና ያለው የተሳሳተ ግንዛቤ ምንድን ነው አንተስ የሚገጥመ ፈተና በእርግጥ በግል ይሄ ገጥሞኛል ብዬ ምናገር አልፈልግም ኢንጀነራል ሀሳቡን ማንሳት ግን ጥሩ ነው ቀድሞ ነገር ለዳዋ የተነሳ ሰው ይሄን ነገር በራሱ ላይ መጠበቅ አለበት ሻይ ተጋብዤ ምግብ ቀርቦልኝ ተመስግኜ ይመለሳለሁ አደለም ያም ከሆነ ኸይር ነው ፈተናውም ከመጣበት አላህ የኢማኑን ደረጃ ሊለካው ነው በዛ ነገር የሚያገኘው ነገር አለ አንድ ሙስሊም ሙሲባ ከገጠመው ሰብር ካደረገ በተለይ በዳዕዋ መስበር ላይ ሆኖ ወንጀሉ ይሰረዛል ምክንያቱ ምንድን የሚለው ነገር አንደኛ የሙስሊም ያልሆነው አካላት ሚዲያ የተጫወቱት ነገር ነው ምክንያቱም የስላም ጉዳይ እንደምታየው እየተስፋፋ የሚመጣ ነው በየጊዜው ራሳቸው አጥኞቹ እንደገለጹት ዘ ፋስተስ ሪሊጅን ነው የሚሉት ከፍተኛ እድገትን እያሳየ የመጣ ሃይማኖት ነው ስለዚህ ይህንን ነገር መግታት የሚቻለው ጦር በመክፈት ብቻ አይደለም ወይ የራሳቸውን ሃይማኖት በመስፈክ ብቻ አይደለም ስለ ስልምና ሃይማኖት የተበላሸ ገጽታን በሚዲያ በማሰራጨት ነው ከተቻለ ሙስሊሙም ጭምር በራሱ ምት እንዲጠራጠር ማድረግ ነው ተቻለ የኛ የእኛ ሰብ ወደዛ እንዳይሄድ እንኳን እንቅፋት እንሆናለን ነው የሆነ ጭራቅ አስመሰለ ስስለው ይሄን እምነት ነው ወይ እናንተ የምትቀበለው ሲባል ያ ሰው መጀመሪያም ስለ ራሱ እምነት እውቀት የለውም ስለሌላው ሌላው ስለ ስልምናም የሰማው ነገር ከዛ የባሰ በሚሆንበት ሰዓት በያዝኩት በቃ ጸንቼ ልሙት አይነት በቻል መጠን ስላምን እንዋጋ ነው አላህ ዩሪዱና ሊዩጥፊኡ ኑር ላ ቢአፍዋህህም ነው ያለው በአፎቻቸው የአላህን ብርሃን ኢስላምን ሊያጠፉ ይፈልጋሉ አለ ያ አፍ ምንድን ነው ሚዲያ ነው በሚያወሩት ነገር ነው ቢሆንም ግን ወላሁ ሙቲሙ ኑሪ አለ እኔ ብርሃኔን መሙላትን እንጂ ሌላ ናለሻም ወለው ከሪሃል ካፊሩን ከህዲያኖች የቱን ያህል ቢጠሉ ብሏል ስለዚህ አላህ እምቢ ብሏል ማለት ነው እንደ ፍላጎታቸው እንደ እንቅስቃሴያቸው ቢሆን ኖሮ ኢስላም እዚ የደረሰበት ደረጃ መድረስ አልነበረበትም ነገር ግን ጠባቂው አላ ስለሆነ ነው የበላይ ሊያደርገው ስለላከው የበላይ መሆኑ ማይቀር ነገር ነው እነሱ ግን በዛ ሚዲያ ላይ ስለ ኢስላም የሞሏቸው ነገር ነገ መንገድ ላይ ዳዕዋ ሲደረግላቸው እንደተባለው ምን ያደርጓቸዋል ማለት ነው ኔጌቲቭ የሆነ ነገር ስለሚረዱ ወደ ጥል ውስጥ ሊገቡ ይችላሉ ሁለተኛ ደግሞ ያው በሚዲያም ሆኖ አሁንም የእኛም የገጽታ ሁኔታ ጥሩ ስነ ምግባርን ተላብሰን ከምን መጀመር አለብን የሚለውን ስታንድ ባይሆነን ተዘጋጅተን ማድረግ ሲገባን የምናነሰው አጀንዳ ወይም የምናደርገው አቀራረብ ራሱ እነሱን ሊገፈተር ይችላል አክላቅ ራሱ ትልቁን ፓርት ነው የሚጠቀመው ጥሩ ስነምግባር በመላበስ ጥሪያችን ደግሞ ከተውሂድ ነው መጀመር ያለብን كلا اله الا الله قل يا اهل الكتاب تعالوا الى كلمه سواء بيننا وبينكم ألا نعبد الا الله. الله ان إلى لا نملك ولا نشرك به شيئا بس وملك ولا ايماننا لا نقرا ولا يتخذ بعضنا بعضا اربابا من دون الله كفيلاتشن كفلون كالله اللي لاقيت انا لا كادر لا يزنى بالله توحيد توهين نتر بزي ملكوك هنا يبلت سكيتا ماي هنا يمتد الله صلى الله عليه وسلم دعواهم سي جمر አጎታቸው ጀምሮ አይደለም እንዴ እንደውም አንድ የሰብስባቸው ነው ቢያች ሰለላሁ ዐለይሂ ወሰለም አጎታቸው አለ እና እንዴት ነው አሁን ከዚህ ተራራ ጀርባ በፈረስ ላይ የተጫኑ ሰራዊቶች እናንተ ሊያጠፏችሁ እየገሰገሱ ነው ብዬ ብነግራችሁ አኩንቱ ሙሰድቂ ታምኑኛላችሁ እንዴ አላችሁ ማጀረብና አለይከ ከዚባ በርሶ ላይ ከዚህ በፊት መቼ ውሸት ለምደን እናቃለን እናምኖታለን ሲሉ እንግዲያውስ ነው ያስጠንቃቂያችሁ ነኝ ለፊት አኺራ አለ لا إله إلا الله بلو تدنا الله لا استنك كاشون يمت على هذا جماعتنا على قوتها لزينا بريسة بس كان تبل لكالا على بتكرك أنا توجه كسرتي هنا الله وله ترجع ما الزانين وتبت يدايم لو صورة يورده سلازي من دنا وما لتنا لا إله إلا الله من جرسي ترى መመስገኑን መወደሱንና ግብዣውን ብቻ አይደለም መጠበቅ ያለበት መከራም ከመጣ ሰብር ማድረግ አለበት ሱረቱ ልአስር ላይ ወተዋሰው ብልሐቅ ወተዋሰው ቢሰብር ስለሚል በዳዕዋ ሂደት ላይ የሚገጥሙ ፈተናዎች ይኖራሉ የተለያየ አይነት እስከ መገደልም ሊያደርስ ይችላል መተቸት ስም እስከ መጥፋት ብዙ አይነት ግን ሰውየው አንዴ ወስኖ ከገባ ህይወቱን አሳልፈው እስከ ሰብር ማድረግ አለበት እንሻላ ትንሽ ፋታ ወስደን ተመልሰን እንገናኛለን ውድ ተመልካቾቻችን ቆይታ እያደረግን ያለ ነው ሚህራብ እንግዳ ሰዓታችን ነው ተመልካቾቻችን የአፍታ ረፍት ወስደን ተመለሰን እንገናኛለን እንዳትሩቁ የተወደዳችሁና የተከበራችሁ ተመልካቾቻችን የምህራብ እንግዳ ዝግጅታችን እየተከታተላችሁ ነው በፌስቡክ ገጻችን በቀጥታ ላይቭ እያያችሁን ትገኛላችሁ ተመልካቾቻችን የፌስቡክ ገጻችን 533000 ተከታዮች ያሉት የፌስቡክ ገጽ ነው እንዲሁም በዩቲዩብ እኛን ታገኙናላችሁ የተለያዩ አፍሪካ ቲቪ ደርሶች እዛ ላይ ተጭኖ ታገኛላችሁ ተመልካቾቻችን በሚህራብ እንግዳ ሰዓታችን ከውስታዝ አቡ ሀይደር ጋር ወይም ከሳዲቅ አህመድ ጋር ቆይታ እያደረግን እንገኛለን ከረፍት በፊት በዳዋ ዳዋ በማድረግ ውስጥ የሚገጥምን ፈተና ምንድነው ነው የሚል ጥያቄ አንስተን ውስታዝ ጥሩ የሆኑ መልሶች ሲሰጠን ነበረ አሁን ወደ ሌሎች ጥያቄ እናምራና አሁን ሙስሊሞች በተለይ ከዚህ ቀደም የነበሩ የኛ አባቶቻችን እንደ ወደ ሰሃቦች ዘመን እንኳን ሳንሄድ በመልካም ስነ ነበር ዳዋ ሲያደርጉ የነበረው ዳዋቸው እንደውም ንግድ ዙሪያ አካባቢ ነበረ ዳዋቸው የነበረው ሰዎች የነሱን ታማኝነት የነሱን ቀናነት የነሱን ንጹህ ልብ በማየት ነበር እስልምናን በነሱ ልብ ውስጥ ፈትሸው የሚያገኙት አሁን ጊዜ ግን ያው የሙስሊም ስነ ምግባር በጣም የተበላሸበት ከሙስሊም የማይጠበቁ በጣም ብዙ በርካታ ነገሮች የምናስተውልበት ሰዓት ነው እንደው ዳዋ በሌሎች መንገዶች ማድረግ አይቻልም ወይ ንግድ ውስጥም ቢሆን በተለያየ መንገድ ዳዋ ማድረግ አይቻልም ወይ ትናንት ከነበረን ስነ ምግባር ምንድን ነው እኛ ዛሬ ያጎደል ነው የታዘብከው ነገር ካለ አላ ሁላችንንም ያብጀን መቼም ተናጋሪ መፍትሄ ነው ብሎ ሲናገር እሱ ንጹህ ነው ማለት አደለም የሁላችንም ወይ የብዙዎቻችን ችግር ነው አክላቅ ወይም ስነ ምግባር ላይ ልክ ለተውሂድና ለመሰል እስላማዊ ትምህርቶች ትኩረት ተሰጥቶ ትምህርት የተሰጠውን ያህል አክላቅ ላይ ብዙ አልተለፋበትም ግን ሊለፋበት የሚገባም ፓርት ነው ከውጭ ያሉ ሰዎች የሚያዩት እኛን ነው እንጂ ሃይማኖቱን አደለም ገብቶ አላነበቡትም ግን ኑሯችንን ታማኝነታችንን ንግግራችንን በማየት ሊማረኩ ይችላሉ አክላቅ ሲባል ደግሞ ግዴታ ጥሩ ጸባይ ሲባል ፊትህ ላይ የምታሳየው ገጽታ አደለም በማህበራዊ ኑሮህም ከቤተሰብህም ከጎረቤት ከማንም ሰው ጋር በምትኖረው ኑሮ የምትገልጸው ነገር ነው ሙስሊሙ ታማኝ መሆን አለበት ትላንት ሙስሊም ከዋሸ ቀን ተበላሸ ሙስሊም ካበለ ቀን ዘነበለ እየተባለ ምሳሌ ሲሰጥበት የነበረው ዛሬ ነጋዴው ክፍል አጭበርባሪ ሆኗል ጊዜያቸው ያለፈባቸውን ነገሮች አግባብ ያልሆነ ፎርጅድ ማህተም እያስመታ ኤክስፓየር ዴቱን ኤክስቴንድ ያደረገዋል አላህን መፍራት ከውስጣችን ወጥቷል ማለት ነው በትክክል ከልቦ አላህን ፈሪ የሆነ ሰው በሰው ህይወት ውስጥ ይሄንን አይሰራም ታማኞች የሉም ማለት አይደለም አሉ ሌሎች ብዙ ታማኞች አላህን ፈሪዎች ግን እንደ ትላንቱ ማጆሪቲውን ፓርቲ የያዙ አደሉ ሰው እየተበላሸን የመጣው ከዲን መራቁ ይሄ ዳዕዋ መጥፋቱ ስለ ስነ ምግባር የሚያስተምሩ በንግዱ ዙሪያ ነገ አላህ ፊት ምን እንደምንሆን በንግድ በኩል እስልምና ተስፋፍቷል በንግድ በኩል የተስፋፋው ምንድን ነው ታማኝ በመሆን የሰውን አደራ በአግባቡ በማድረስ ነው አሁን ግን ያ ነገር ከሌለ ምንድን ነው የሆኑ ሙስሊሞች እንዲያደረጉን ብቻ ሳይሆን ሃይማኖትም ጭምር ነው አብሮ የሚተቸው ኃላፊነትን የመውሰድ ስሜት የለም ማለት ነው ዲኑ ሊተችብኝ ይችላል እንደ ቢያንስ የዲኑን ክብር አስጠብቃለሁ ብሎ ሰው ታማኝነቱን መጠበቅ አለበት በዚህ በኩል በሙስሊሙ በኩል ትልቅ ምክር ያስፈልገዋል ነው ምናልባትስ ወደዛ የከተተው ምንድን ነው በንግዱ አለም በኩል ሙስሊሙን ገፍትሮ ለማስወጣት ሌላው አካል ሚክ ሙስሊሙ ላይ የተጫነው ነገር እንዳይጫንበት ተደርጎ ያ በቀላሉ ወደ ንግዱ አለም ሲገባ ይሄም ያለው አማራጭ እነዚህን መጠቀም ስለሆነ ነው ወይስ አደለም ይሄን ደግሞ ሚያጠና አካል መኖር አለበት ቢያንስ ጠጋ መጠየቅ አለባቸው ወደዚህ የገፋችሁ ምንድን ነው ችግሩ አንዳንድ ጊዜ አንተ ላይ የተጫነው ነገር ሌላው ላይ ካልተጫነ ያ በቀላሉ ወደ ንግዱ አለም ሲገባ አንተ ተማረህ በሌላ መንገድ ልትየት ትችላለህ በዚህ በኩል ደግሞ ድምፅህን የሚያሰማልህም አካል ያስፈልጋል ወደ ድሮ ማንነትህም እንድትመለስ ደግሞ በዲኑ በኩል ደግሞ ያ የስነ ምግባር መበላሸት አላህን በመፍራት የሚታርቅ አይነት ከሆነ ወደ ታማኝነታችን እንመለሳለን ስለዚህ በሁሉም መስክ ላይ በተለይ ረቃይቅ በሆነው ፓርት ዳዩ በደንብ መሰማራት አለበት እንጂ ባህሪያችን ተበላሽቷል ነው ሰውን የሚጠራ አደለም ለዚህ ነው አንዳንዶቹ እስልምናውን አይቼ እንጂ እናንተን ባይኖረው አልሰልምም ነበር የሚሉን ግን ትምህርት እንደዛ መሆኑ አላህ ያብጅህ እንደ ወደ አንተ ስራ እንድምጣና ውስታ የተለያዩ ገጠር አካባቢዎች በተለያየ አጋጣሚ ትዟዟራለ እና የከተማውና የገጠሩ የዳዋ ክፍተት አለ በተለይ ያው የከተማው ሰው በጣም ብዙ የሚጠበቅበት ነገር አለ ነቢያችን ስላ ስለም እንዳሉትም ከገጠሩ ከተማው በውቀት የተሻለ ነው በንቃት የተሻለ ነው ብለዋል እና እንደው ዳዋ የሚያስፈልጋቸው የማህበረሰብ ክፍሎች የትኞቹ ናቸው በምን መልኩ ነው ዳዋ ሊደርሳቸው የሚገቡት የሚገባው ይህንን በትነግረ ዳዋ ለገጠሩም ያስፈልገዋል ግን ፕራሪቲ የሚሰጠው እንደኔ ግምት ቅድሚያ መሰጠት አለበት ምለው ለገጠሩ ነው ለምን የከተማው ሰው አማራጭ አለው የገዛ ራሱ ስንፍና ካልሆነ በቀር ስላምን ለመረዳት ከፈለገ በአሁኑ ሰዓት ዑዝር የለውም በየሰፈሩ መስጊድ ተሰርቶለታል እኛ ሰፈር መስጊድ የለም ማለት እስከማስችል ድረስ እነዛ መስጊዶች ከሰኞ እስከሁድ ፕሮግራሞች የሚሰጡ ከሆነ ማታ ማታ ከምሪ እስከሻ ወይ በኋላ የሆነ ወቅት ላይ ምን ለመማር ይሄ ነው አንድ ሁለተኛ እንደው መስጊድ ያልመጣ ያልተመቸው ካለስ ሶሻል ሚዲያዎች ላይም ደግሞ ዳዎች እያስተማሩ ነው ለዲኑ ጊዜ ሰ ወደ ሶሻል ሚዲያ መጡ ተጠቃሚ መሆን አለበት ያንን አማራጭ ደግሞ አሁንም እንኳ ከጠበብበት ቤቱ ሲገባ የሳተላይት ቴሌቪዥን ጣቢያዎች አሉ ከስድስት ከሰባት በላይ የሚሆኑ እስላማዊ ቻናሎች አሉ ከፍቶ ዲኑን መማር ይችላል ይሄ ሁሉ እንኳን አልበቃም ያለው በስልክ እየደወለ የሚፈልገው አሊም ጋር ፈተዋ የሚሁን ሌላ ነገር እየጠየቀ ስለ ወቅታዊ ነገር እልባት ያገኛል ወደ ገጠር ስትገባ ኳ አራቱም የሉም ቴሌቪዥን የላቸው ቻናል እንዳይጠቀሙ ኢንተርኔት ተጠቃሚዎች አይደሉም እንደዚሁም ደግሞ ሶሻል ሚዲያ ላይ የሚሄዱ አይደሉም ምንድን ነው የሚጠቀሙት አ መስጊድ እንዳይባል ጥቂት ቦታ እንጂ አብዛኛዎቹ መስጊድ የላቸውም መስጊድ ያላቸውም ከሆኑ ውስታዝ የላቸውም የሚያስጠምር በቃ እዛው ከሰፈሩ ሰው ተመራርተው አንታሰግድ አንታሰግድ እየተባለ እንደ ኢማም ያሰግድ እንጂ ቋሚ ኢማም ተመድቦ ከመሪ ከሻ ወየ የሆነ ሰዓት ላይ ህዝቡን የሚያስተምር ፕሮግራም የሚሰጥ የለም ታ እንኳ ከተካሄደ በስድስት ወር አንዴ በምናምን አንዴ ነው በጣም ትልቅ ክፍተት አለ እንግዲህ ዳኢው ገጠር መግባት አልፈለገም ይሁን ወይ ኢንፎርሜሽን አልደረሰውም ይሄን የሚያጠና ቡድን ስለሌለን ብዙ ነገሮችን መጥቀስ ይቻላል ለዛ ነው እኔም አሁን ሙሉ በሙሉ ትኩረቴን ወደዛ ማድረግ ፈልጋለ ያልኩት ግለሰብ ቢሆንም እንደ ድርሻ የበኩሌን አስተዋጽኦ ለማድረግ የሆነ ገጠር ላይ ስራ ሊሰራ ይገባል እና ብዙ እቅዶች አሉኝ ነው ወደዚ እንግዲህ አላ እንዲያሳካልህ ምኞታችን ነው በተለይ አንተ የምትሄድባቸው አካባቢዎች ውስታዝ ምናልባት ኛ በወሬ ነው የምንሰማው የአክፍሮት ኃይላት በጣም ትልቅ የቤት ስራ ይዘው የገቡበት አካባቢ ነው እና ሰዎች ይከፍራሉ እንደዚህ በጥቅማ ጥቅም ይዟችሁ ይሄዳሉ የሚሉ ወሬዎች እንሰማለን ምንድን ነው ተግዳሮቱ ምንድን ነው ሰዎች ወደ ሌላ ሃይማኖት የሚወስዳቸው መንገድ እኛ የሙስሊሙ ማህበረሰብ ለነዚህ የገጠሩ ክፍሎች ማሟላት የነበረበት ነገር ምንድን ነው ጉድለታችን ምንድን ነው አንደኛው ጀህልና ነው ዋናው ሰው ዲኑን ከተረዳ በተለይ ተወሂድን በአግባቡ ካወቀ ማን እንደፈጠረው ለምን አላማ እንደተፈጠረ ከሞት በኋላ ወዴት እንደሚሄድ በአግባቡ የተረዳ ሰው በቀላሉ ለኮፍር እጃ አይሰጥም ነፍስ የሆን ለጃሀንም እሳት አሳልፎ የሚሰጥበት ምንም ምክንያት የለው ስለዚህ አንደኛው ዲኑን በአግባቡ አልተረዳም ይሄ ከሆነ ችግሩ ችግሩን መቅረፍ እዚህ ከተማ ላይ ባለ ነው ዋጅብ ነው ያንን የምንቀርፍበት መንገድ የሚሰባሰብበት መስጂድ ሊገነባለት ይገባል ሙስሊሙን የሚሰበስበው መስጂድ ነው አለበዛ ብዙዎቹ እንደምናያቸው በየጎጆ ቤታቸው ነው የሚሰግዱት የሚሰበስባቸው አንድ ነገር የለም መስጊድ ሊኖር ይገባል ግን ብቻውን በቂ አይደለም መስጊዱ ከተሰራ መድረሳ መሰራት አለበት ልጆች ቁራ የሚቀሩበት ዲን የሚንባሩበት መድረሳም ተሰርቶ ለመስጊዱም ለመድረሳውም ውስታዝ ኢማም መቀጠር አለበት ሰው ላይ ነው ሊሰራ የሚገባው ግንባታው ላይ ብቻ አይደለም በዚህ በኩል መስራት የሚፈልጉ አህልል ኸይሮች ያናግሩኝ ብያለሁ ብዙ ጊዜ አላህ ከፈቀደ በቀጣዩም ይህንኑ ነው ለመስራት የምፈልገው መስጊድ የሌለበት ቦታ በቀለል ባለ ገንዘብ እንጂ እንዲ ከተማ ላይ በብሎኬት በምን እንደሚሰራው የግድ 230 ሚሊዮን አይደለም በጭቃ በአሸዋ ግርፍ ደህና መስጅድ በአንድ ሚሊዮን እንሰራለን ከነ መድረሳ ሁለት ዓመት የውስታዝ ደሞዝ የሚሸፍን አንድ ነጥብ አምስት ሚሊዮን መስራት እንችላለን የሰራ ናቸውም ስላሉ ይህንን መስራት የሚፈልግ ሰው ያናግረን ብለናል ገጠሩ ቦታው ላይ ለመሸፈን ውስታዝ ተፈልጎ ተቀጥሮ ማለት ነው ስለዚህ አንዱ ጅህልናቸው ነው መስጊዱ ከተገነባ መድረሳው ካለና ውስታዝ ከተመደበ በቀላሉ ለማክፈር እጅ አይሰጡም ሁለተኛው የኑሮ ጉዳይ ነው ሰው ለመኖር ብሎ ብዙ ነገር ሊያደረግ ይችላል ተገዶ ሳይወድ በግዱ ድህነት ያጠቃበት ክልል ላይ ነው ያክፍሮት አይለት የሚሄዱት እንጂ በልቶ የጠገበና ተምሮ የህሊና ጥያቄውን መጠየቅ የሚፈልግ ከተማ ወየተማረው ክልል አደለም የማንነት ጥያቄውን ያነሳ ጊዜ እስላም ነው መልሶ ነው የሚያገኘው ነገር ግን እዚህ ቦታ ላይ ሳእምሯቸው ባዶ ከሆነ ወዳቸውም እንደዛው ባዶ ከሆነ ይመጣላቸዋል ስንዲሆም ሩዙም ሌላ ወይ ደግሞ ትምህርት ቤት ይከፈትላቸውና ኑ ልጆቻችን እናስተምር ይባላል ልጆቻችሁን ላስተምር ብሎ ይረከቧቸዋል የሚያስተምሩት ግን የቢሲዲ ብቻ አይደለም በዛው ክህደትን ነው ኮፍርን ነው ቤተሰቡ በየወሩ አምስት መቶ የሚሆን አንድ ሺህ ከተሰጠው አፉ ይለጎማል ያ እንዳይቀርበት ሲል ዝም ነው የሚለው መጨረሻ ላይ ነው ደረሱልኝ የሚለው አብዛኛው ወየተወሰነው ከከፈረ በኋላ ቤተሰብ አካሉ ስለዚህ ሁለተኛው ምንድን ማለት ነው እነዚህ ያህልል ኸይሮች በተቋም ደረጃ የተዘጋጁ ካሉ ችግር ያለበት ቦታ መሄድ አለባቸው በተለይ ዛሬ በጎሳ ወይ በሆነ ምክንያት አንዱን እርስ በርስ ያጋጩትና ከተፈናቀሉ በኋላ ሌላ አክፍሮት ኃይላት መጥቶ ነው እዛ ቦታ ላይ ሚሽኑን ተልኮ መፈጸም የሚፈልገው ደግሞ እንደ አይነት ቦታዎች ለምንድን ነው ሙስሊሙ የበዛበት ቦታ ላይ ሁሉ መፈናቀል የሚበዛው ብሎ መጠየቅም ጥሩ ነው ምንድን ከጀረባ ያለው ነገር ከዛ በኋላ እነሱ መጠለያ ያላቸውም እስከ ጊዜ የሆነ አካል ይረዳቸዋል አካል በቃኝ ከዚህ በኋላ ሲል የአክፍሮት ኃይሉ ይመጣል በገንዘብ በስንዴ በዘይት እምነቱን ሊቀይረው ማለት ነው አሁን በተቸገሩበት ሰዓት ዒሳ ደረሰላቸው ሌላቸው ይመጣል የጦሩ ወሳ ግጭቱ ሲነሳ ግን ማንም ይደርስ የለም ይፈናቀሉ ነው ዝም ነው የሚባሉት የሙስሊሙ ወይንጂ እንደምናየው ስም በብዙ ስም ሰበብ እየተፈለገ ይዘጋል ምን የምታመጣው ነገር የለም ነው አጠቃላይ ቋንቋው እና ሌላው ሁለተኛው ይሄ የኑሮ ውድነቱ እዛ ያለው የተቸገረ አካል መሆኑ እጅ እንዲሰጥ አስገድዶታል ነው እንጂ ሆዱ ከሞላ እና ዲኑን ከተማረ ምን ብሎ ነው ሰው የሚከፍረው እና ዋናው ምክንያት ያነው ነው ነው እኔ አንዱን ነው እንግዲህ መቼም ኒ ከፍቼ መርዳት ባልችልም አላህ ካለ ግን በአቅሜ ልክ መድረሳና መስጊድ የሌለባቸው ቦታዎችን በማጥናት አህልል ኸይር ፍቃደኛ የሆነ አካል ከኛ ገር በቀላሉ ጋር እንዲሰራ ውስታዞችን ቀጥሮ መከታተል ዲን እንዲያስተምሩ ማድረግ ነው ነው ሌላው እግ ለአህልል ነው እንደው ግን ከተማውም ላይ ገጠሩም ላይ የምናስተውላቸው በተለይ የውስጥ አጀንዳዎች አሉብን ከነዚ አጀንዳዎች ውስጥ ዳዋ ሲደረግ ቅደም ተከተሉን ጠብቀን አደለም ዳዋ የምናደርገው አሁን አንዳንድ ቦታዎች ላይ ላህን ትርጉም ከማስተማር ተውሂድን ከማስተማር እንዲሁም እስልምናን ሃይማኖትን እንዲያውቅ ከማድረግ ውጪ ሌሎች የጭቅጭግ አጀንዳዎች እያነሳን ሙስሊሙ ማህበረሰብ አቅሎ እንዲደክም አእምሮ እንዲዳከም ከመስጅድ እንዲርቅ እናደርጋለን ይሄ በጣም ትልቁ ችግራችን ነው ብዬ አስባለሁ እንደው በዳዋ ስራ ውስጥ ቅደም ተከተሉ ምንድን ነው ምናልባት እዚህ የቴሌቪዥን ጣቢያ ላይ እያዩ ያሉ ሰዎች ካሉ በራሳቸው መንገድ ዳዋ ማድረግ እንደው ቢፈልጉ እንኳን ቅደም ተከተሉ ምንድን ነው መሆን ያለበት አንድ ሰው ዳዋ ባለበት ቦታ ሆኖ ዳዋ ላድርግ ቢል ከምን ተነስቶ ነው ዳዋ ማድረግ ያለበት አሁን እንዳልከው ወቅቱንና ቦታውን ያልጠበቁ አንዳንድ የዳዋ ሁኔታዎች የመናሀጅ ጥያቄዎች ይነሳሉ እማውን የሚበጠብጡ አሉ ግን አልሐምዱላ ደስ የሚለው በአብዛኛው ከተማ ላይ ነው ገጠሩ ላይ ብዙም ሄሉ ምናልባት ነገ ካሰጋ ካልሆነ መስተቀር ማለት ነው ግን መሆን ካለበት ግን እያንዳንዱ ነገር ቦታና ጊዜውን የመጠነ ሊሆን ይገባል ማንኛውም ዳ ከምን ይጀምር ከተባለ ዳዋ የሚያደርግበትን አካል ነው ሊያጠና የሚገባው ኢንጀነራል በጠቅሉ ያው ጥሪያችን ከተውሂድ ነው ከላላ ላ ነው የሚጀምረው ግን ይሄ ዳዋ በደንብ የደረሳቸው ያሻርካሉ ተብሎ ማይሰጋባቸው ቦታዎች ካሉ እዛ ሄደ አሁንም ላላ ብቻ ከምታስተምር ስላም ዘርፈ ብዙ ነው በአክላቃቸው በኩል በንግዱ የወላጅ ሀቅ የቤተሰብ ጉዳይ ከጉርብትና ጋር የመሳሰሉትን ነገሮች እንደ አካባቢ ሁኔታ ማስተማር ያስፈልጋል ልክ አሁን በዩኒቨርሲቲ አካባቢ ላይ በብዛት ዳዋ ሊደረግ የሚገባው ይሄ የወንድነ የሴቱ ጉዳይ የመቀላቀሉና ከዛ ውጭ መጥፎ ነገር የመስራቱ ስራ በጣም እየተንሰራፋ መጥቷል ነው ስለዚህ ዳዎች ወደ ዩኒቨርሲቲ ሲገቡ ይሄን ነገር ትኩረት ሰጥተው በዛ ጉዳይ ሰፊ ዳዋ ያስፈልጋል ማለት ነው ስለዚህ ዋናው ጥሪያችን ተውሂድ ከመሆኑ ጋራ ሌሎች ነገሮችም እንደ ቦታውና እንደ ወቅቱ መሰለን አሁን ያለንበት ወር ረቢዑ ሳኒ መጨረሻ አካባቢ ነን ረጀብ ወይም ሻዕባን ቢሆን ሰው ስለ ረመዳን ነው ዳዋ የሚያደርገው ከተወሰነ ጊዜ ወይ በኋላ ትልቅ እንግዳ ስለሚመጣ ትኩረታችን ወደዛ ይባላል ልክ እንደዛው በአሁኑ ሰዓት ሙስሊሙ ምንድን ነው ወቅታዊ ችግር አንድነቱ ናቷል በዚህ ጉዳይ ላይ ዑለማዎች ናቸው ዋጅብ የሆነባቸው በደንብ ሊሰሩ ይገባል እውነት የተለያየንባቸው አጀንዳዎች ዛሬ የተከፋፈልንበት ሀቂቃን ለመከፋፈል የሚያበቃ ነው ወይስ አደለም በጅህልና ምክንያት ለቦታው ተገቢ ባለመሆናችን የፈጠርነው ስተት ከሆነ ተገቢዎቹ ቦታውን ይዘው ማስተካከል የነሱ ግዳጅ ነው ዳኢዎችን በተለይ በእያንዳንዱ መናሀጅ ውስጥ ዋና ዋና የሚባሉትን ሰብስበው እነሱን አንድ ና ማስተማር ምንድን ነው ችግሩ ብሎ ይህ አንዱ ወቅታዊ ጉዳይ ሆናል ሁለተኛው ደግሞ ሌላው ምንድን ነው ሰው ከሃይማኖቱ ይልቅ ወደ ብሄር ፖለቲካ መያዘነበለ በስተዋል ተስፋዊ መቁረጥ ስሜት ይሁን ምን ይሁን አላቅ በቃ በዚህ በኩል ትላንት ይታገሉ የነበሩ ለውጥ ስላላዩ አሁን ወደ ብሄር የተመለሱም አሉ ምንድን ነው ጠቀሜታው ያ ነገር አላህ ዘንድስ ምንድን ነው የሚበጃቸው ስለዚህ ሰው ትኩረት ሊሰጠው የሚገባው ከብሔሩ በፊት የማንነቱ ጉዳይ ዲኑ ስለሆነ ወደ ዲኑ መመለስ እንዳለበት ዳዎች አስመረው ሊያስተምሩ ይገባል በይሰሙን ሙስሊም ማህበረሰብ ለአንተ ከዚህም በላይ ይገባሃል በሚል ያው የመኪና ስጦታ አድርጎልሃል ሰው በዚህ ይር ስራ ላይ ስለተረባረበ በዝግጅታችን ስም እጅግ በጣም ከልብ እናመሰግናለን እንዲሁ ይህም በተመለከተ ግን አንተ ማስተላለፍ የምትፈልገው መልክት ካለ ማመስገን የምትፈልጋቸው አካላት ካሉ ግን የአየር ሰዓቱን ለመጠቀም ያህል ይሁን ነገር ብት በራሴ ፌስቡክ የግል አካውንት ላይ ምስጋናውን አቅርብ ያለው ያው እነሱም መነሻ ያደረጉት ምንድን ነው ድንገት ወደ አንድ ቦታ በምንሄድበት ሰዓት በሞተር ላይ ነበርን እና ከአንድ ጓደኛ ጋር ሹፌሩ ጋር ሶስት ማለት ነው ያንን ያነሱ ሰዎች ናቸው ፌስቡክ ላይ ለቀውት ጥሩ ስሜት ያልተሰማቸው ሰዎች ለምንድነው ነው በመኪና ማይሄደው አይነት ነገር ነው በርግጥ ለእኔ ምንም ማለት አደለም በሞተር ብሄድም ስቲምታአን ያደረግኩበት ደስተኛ ሆኜ እንጂ ከፍቶኛ አይደለም አላማ የደሞ ዳዋ ከሆነ ምን ችግር አለው በግር እየተጓዙ ዳዕዋ የሚያደርጉ ወንድሞች የሉም እንዴ አቀበት ቁልቁለቱን ጋራ ሸንተረሩን እየወጡ ኮ ሰውን ወደ አላህ ቤት የሚጣሩ መልእክታቸውን የሚያደርሱ ወንድሞች አሉ ግን ያው ሰው ስሜቱ በሌላ እምነት ተከታይ በኩል ያሉትን ሰው በሚያዩበት ሰዓት እነሱ ያሉበትን ሁኔታ አይተው የእኛ ስም እንደ ስሜት ትክክል ሊሆን ይችላሉ ግን ሁልጊዜ ያመጠበቅ የለብንም እኛ የአራ ሰዎች ነን አላማ እና የአላህን ውዴታ ማሳካ እሱ ባዘዘን መልኩ ከተሳካ ዱኒያ እኮ በራሷ ጀነት ነች እንጂ ሌሎች ነገሮች እነሱ የኖሩበት ሁኔታ ነገ የቤት ጥያቄ ሊነሳ ይችላል እነሱ የኖሩበት ቤት አይደለም ደስታን የሚያመጣው ከአላህ ጋር ያለን ግንኙነት ነው ቢሆንም እነሱ ስለፈለጉ ብዬ ነው ፈቃደኛ የሆንኩት እንጂ ብዙም ደስተኛ ሁኛ አልነበረም ከዚህ በፊትም አንድ የተሞክሮ አስቆም ያለው አያስፈልግም ብዬ ግን አሁን ገፍተው ስለመጣ ሽ ይሁን እንዳልከው ይጠቅማል አላህ ለኸይር የሚጠቅም ያድርገው እና በራሴ ፌስቡክ ላይም ያው መስጋናውን በወቅቱ አቅርቤላቸዋለሁ ነገር ግን አሁንም በሞተር አሊድ ማለት አለ ምክንያቱም ይሄ መኪና ራሱ አይገባባቸው ቦታዎች አሉ አስቸጋሪ እንደዚህ ቦታዎእንደዚህ ተጨናንቃችሁን ያሉት እኛ ሰው እንዳትጭንብን ብለን ኮንትራት ይዘን ይዘን

ምንድነው አንድ ወንድም አለኝ ከኔ ጋር አብሮ የሚሰራ ወንድም ሱልጣን የሚባል ያው እሱ ነው ቦታ የሚጠቁመኝ ከና አካቴው ምንም መስጊድ የሌላቸው ወይ መስጊዱ ተጀምሮ ያላለቀ ቆርቆሮ የሚጎለው ወይ ደግሞ በቆርቆሮ ተመቶ ከታች በቀበንትን እንዳይፈርስ ወለሉን ማስተካከል ላይ ወይ ደግሞ ወለሉ አልቆ ምንጣፍ እንደዚህ የሚባል ነገር አለ ያንን ሲጠቁመኝ ነው አህልል እኔን ካናገረኝ ወደ ስፍራ ሄጃ ያዋለው መከታተል ስለመፈልግ እስኪ ያልቀ ድረስ እንሰራለን እና ወደ ገጠራማው ነው ውስጥ ለውስጥ ምንገባው ከተማው ላይ አይደለም ከተማው አለው ግን አጠቃላይ ደቡቡ ደግሞ ከተማው ላይ መስጊድ ቢኖረውም ውስታዝ ግን በብቃት የለው እኛ ሙሉ ከተማው መቀየር አለበት አይነት ነው ስልጠና መሰጠት አለበት የዲን ትምህርት በዛ ዙሪያ ላይ ነው እየሰራ ያለውት ለመተባበር አብሮ ለመስራት ለሚፈልግ ሰው በሬ ክፍት ነው መርሃባ ውስታዝ አቡ ሀይደር በተለያዩ የገጠራማ ክፍሎች እየተዘዋወረ ዳዋዎችን ይሰራል እነዚህ የዳዋ ስራዎች እጅግ ፈታኝ ናቸው ነገር ግን ከተለፋባቸው ብዙ ከተደከመባቸው ውጤታቸው እጅግ አስደሳች ነው እና ከውስታዝ አባሄደር ጋር በተለያዩ ዘርፎች መሳተፍ ትችላላችሁ በተለይ በኸይር ስራ ላይ የተሰማራችሁ አካላት ካላችሁ በቀጥታ ውስታዝ አቡ ሀይደርን አግኝታችሁ ከእሱ ጋር መነጋገር ትችላላችሁ ከታች ስክሪኑ ላይ የውስታዝ አቡ ስልክ እናስቀምጥላችኋለን በአድራሻው ደውላችሁ በቀጥታ ውስታዝ ማናገር ትችላላችሁ ውስታዝ ልንሰነባበት ስለሆነ ትንሽ የምትላት ነገር ካለች ይድሉልስጥ ያው እንግዲህ ለማስተላለፍ የምፈልገው መልእክት ለነፍስያይም አጠቃላይ ለሙስሊሙ በተለይ ለዳይዎች ሁላችንም ወደ አላህ መንገድ እንጣራ አንድ እንሆን በሶሻል ሚዲያውም ይሁን በመሳጅዶችም ላይ በክፍል አገሮች ላይ ባለም ፕሮግራም ድሮ የነበረው አንድነት ይመለስ ነው አንድ ጊዜ አንዋር ላይ ነበር ወንድም ደረባቸው ሰበብ የሰባት ቤት ጉራጊ ልጆች ብቻ ተብሎ ተጠራርቶ ከዛ ሰባቱን ቤት እነሞር እነምን ተብሎ ተከፋፍሎ ዳዒ ተባለው የተባለው ይመረጥና ቦታው ጥናት እየተደረገ ሁሉም በቃ ወደዛ ቦታ ሄድ ተብሎ እየተሰማራ ዳዕዋ ያደረግ ነበር የግድያ ያ የብሄር ጉዳይ ይመለስ ማለት አይደለም ለምሳሌ እዛኔ እንደዛ ከሆነ ዛሬም ላይ በተቻለ መልኩ ዳዕዎችን ሁሉ ሰብስቦ አላማና ግባችን በአራ የእሱን ጀነት ማግኘት ከቁጣው መትረፍ ከሆነ በአንድነት ለመስራት ምንድን ነው ችግራችን መነጋገር አይቻልም ወይ ምክንያቱም ሙማው ላይ ትልቅ አደጋ ፊት ለፊት እየተጋረጠ ነው ያለው ስለዚህ እኛ ቢያንስ ያንን አደጋ ለመቀነስ በአንድነት ኃይላችንን አሰባስበን ወደ አላህ መንገድ እንጣራ ነው ውድ ተመልካቾቻችን በምሄራብ እንግዳ ሰዓታችን ቆይታ እያደረግን ነበር ከውስታዝ ባሃይደር ጋር ቆይታ አድርገናል ዳዋ ማለት ምን ማለት እንደሆነ ዳዋ የሚያስፈልጋቸው የማህበረሰብ ክፍሎች የትኞቹ እንደሆኑ እንዲሁም ዳዋ በምን አይነት መልኩ ዳዋ ማድረግ እንደምንችል የዳዋ ትዝብታችን ምን እንደሆነ ከውስታዛ ባሃይደር ጋር አንስተን ተጫወተናል የእሱን ተሞክሮዎችም አይተናል ውድ ተመልካቾቻችን ውስታዝ አቡሀይደር በሚያደርጋቸው መልካም ስራዎች እንግዲህ አላህ እንዲረዳው አላህ እንዲያግዘው የቻለን እርሱን በማገዝ ከጎኑ በመቆም በተጨማሪም ደግሞ በዱዋ እንድናግዘው የምሄራብ ዝግጅታችን መልእክት ነው ተመልካቾቻችን አብራችሁን ስለነበራችሁም ከልብ እናመሰግናለን ሌሎች የምሄራብ ዝግጅታችን ፕሮግራሞች ይቀጥላሉ እኛ እንሰናበታቸዋለን ወሰላሙ አሌይኩም ወረመቱላ አበረካቱ